ችግር ያልፋል፣ መከራ ያልፋል፣ ሐዘን ያልፋል። ብዙ ጊዜ ጥሩ አይደሉም ብለን የምንላቸው ነገሮች ሲመጡ፣ ሐዘን ሲመጣ፣ መከራ ሲመጣ፣ ማጣት ሲመጣ፣ መቸገር ሲመጣ፣ መታመም ሲመጣ፣ መጎዳት ሲመጣ ልብ ያሳዝናል። ይሄ ግድ። ነገር ግን ሐዘናችንን ጥልቅ የሚያደርገውና ሐዘን ከማሳዘኑ በላይ ጉዳቱ የሚጨምረው የሚያልፍ ስለማይመስል፣ ስናዝን እንዳዘንን የምንቀጥል ይመስላል። የምንወዳቸውን ስናጣ ሁሌም በማጣት ውስጥ የምንቀጥል ይመስላል። ያለን ነገር ከእጃችን ሲጠፋ ሁሌም እንዳጣን የምንቀጥል ይመስላል። ነገን የምናይ ነገን የምንኖር አይመስልም። ነገር ግን ይሄንን የምትመለከች ያለሽበት ሐዘን ካለ ያልፋል። ኃያል እንደሆነ የኖረ ሰው የለም። እንደ ተራበም የቀጠለ የለም። ነገር ተገልብጦ ታሪክ ተቀይሮ አይተናል። ዛሬ ያለ ሐዘን ያልፋል። ዛሬ ያለ ማጣት ነገ በማግኘት ይተካል። በፍጹም ሐዘን ለዘላለም ሊኖር አይችልም። መፈራረቅ የሕይወት አንዱ ገጽታ ነው። ነገር ግን ያልፋል። እማያልፍ ስለሚመስልን ሐዘናችን ዘላለማዊ ይሆናል። እማያልፍ ስለሚመስልን ጭንቀታችን ብርቱ ይሆናል። ከችግሩ ይልቅ ችግሩ እንደሚቆይ ማሰብ ይጎዳናል። ደስ የማይሉ ቀናት ያልፋሉ። በለቅሶ የምንከርምባቸው ነገሮች ያልፋሉ። ማለፍን የመሰለ ነገር የለም። ባያልፍ ኖሮ ማሰብ አይቻልም። ይታለፋል። ይህም ቀን ያልፋል። አልፎም ወደ ኋላ ዞሮ እናየዋለን። እኔ ምስክር ነኝ። ክፉ ቀኖች ያልፋሉ፣ ያጥራሉ። አያልፍም እንዳትሉ። ክፉ ቀን እስኪያልፍ ጎንበስ ብሎ መጠበቅ ነው እንጂ ቀኑ ሁሉ ያልፋል። ደስታ የሆነለት ሰው የተመቻቸለት ሰውም ቢሆን ሁሌ እንደተደሰተ አይቀጥልም። ለተረኛው ጊዜውን ይለቃል። የወደቀ ያነሰ የመሰለውም ሰው ታች ሆኖ አይቀጥልም። ትልቁ ሲወድቅ ትንሹ ይነሳል። ስለዚህ ያልፋል፣ ያልፋል። ደስ በማይሉ ነገሮቻችሁ ውስጥ ያልፋል። ይህም ያልፋል በሉ፣ ደግሞም ያልፋል። ሲያልፍ ደግሞ አስተምሮ ገንብቶ አጠንክሮ ነው የሚያልፍ። ያልፋል።